አንቺ ባለ መነጽር አው አንቺ እንኳን ያልኩኝ እንደዚህ ብሎ ጣላት ያለው አይሆንም ጮብላችሁ ጣላት ያለው አይሆንም ሰይጣን ያለው አይሆንም ዛሬ ምሽት ድምጽ ወጥቷል እግዚአብሔር ተናግሯል እንደዚህ ብሎ ተናግሯል ብሎ እኔ ስላንተ ዋጋለሁ እኔ ስላንተ ዋጋለሁ እግዚአብሔር ደመን አይለካል እግዚአብሔር ንፋስ ይልካል እግዚአብሔር ባህርን ያናውጣል እግዚአብሔር ፀሐይ ይልካል እግዚአብሔር በርቅ ይልካል እግዚአብሔር ይልካል ስለናንተ ይዋጋል እቤታችሁ ላይ የገባ የሞት መንፈስ ተሰብሮ ይሄዳል አንድ በአንድ እየጨረሰ ያለ ማይክ ስጣት ማይክ ስጣት ደከመሽ ደከመሽ በቃ እኔ አንድ በአንድ ሰለቸኝ በቃ ዛሬ ምሽት ያቆማ ያቆማል እዚህ ጉባኤ ሆነ ነገር ሆናል ዛሬሽ ጠብቁ ላይ ያላችሁ ጠብቁ ተጌታ መልበስ ዛሬ ምሽት ፈውስ አለ ዛሬ ምሽት ኃይል አለ በነገራችሁ ላይ እግዚአብሔር ይመጣል ይኸውልሽ ፋሚሊሽ የሰለጠነ መንፈስ ወጣቶች ሞዝድ መንፈስ ነው አንድ በአንድ አንቺን መንካት አይችልም በህልም ቢመጣም መንካት አይችልም ዛሬ አንድ ቃል አወጣዋለሁ ጠቅላላ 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 ይሆዳል ጠቅላላ ይሄዳል ብዙ ሰው አለቀ አቤት ብዙ ሰው ነው ሞተው እሱ እኮ ነው ምልሽ አው ወንድሜ ሞተ እና እየነገርኩሽ ነው ያለው በፋሚሊሽ የገባ የሞት መንፈስ ዛሬ ያቆማል አሜን ከላይስ ላይስ ላይ ጥቁር የሐዘን ልብስ ተቀንጥ ተቀንጥ ይሎ ኸይድር ያለው አሜን አይሆንም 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 መርገም ይሰበራል ወልጫብላሽ መርገም ይሰበራል መርገም ይሰበራል ዛሬ ምሽት የፋሚሊ መንፈስ ይሰበራል የጀነሬሽን መንፈስ ይሰበራል መርገም ይሰበራል የናንተ ቀን ነው ዛሬ ቀን እላይ ያላችሁ የጌታ መንፈስ በላይ ላይ ያሽ ነው እላይ ያላችሁ በተለይ እግዚአብሔር ነካቸዋል ያመሰግናለሁ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ያለኝ ጥራት አለኝ ጌታ የተናገረኝ እንድነው ከቤቷ የሐዘን መንፈስ አስቆሚያለሁ ካሁን ይሄ ጀነሬሽናል ከርስ ነው ዘር እየቆጠረ ዘር እየቆጠረ ዘር እየቆጠረ ለምን መሰለሽ በአባት አባትሽ ላይ የሚመለክ መንፈስ አለ እናቴናት እንደዛ የምትነገረኝ እሷም ማታቀውምና በዛ እየነገርኩሽ ነው ምን እየነገርኩሽ ነው በአባት አባትሽ የሚመለክ መንፈስ እንትና አቶ የተባለ የሚመለክ መንፈስ አለ ተሱ ልጆች የጨረሰ ወጣቶች የጨረሰ ይኸውልሽ እናንተ ድርሰዋል ዛሬ ላይ ያቆማል ዛሬ ያቆማል ያቆማል yes ዘይት አምጣልኝ አመሰግናለሁ በፋሚሊው ላይ እየሰለጠነ ያለው በቅርብ ጊዜ ራሱ በቅርብ ጊዜ ወንድምሽ ነው ያልከሽ እህትሽን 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 አካባቢ ላይ ከናንተ ጋር ያደገሽ ለመውሰድ የመጣ መንፈስ ነበር ዛሬ ነው ምልሽ እኔ ዛሬ ስቆም እያንዳንዱ አገር ቤትም ትንሽ አሞኛል ትንሽ እንዲሆኛለሁ ሙሉ ጠቅላላ ተፈውሶ ነው የምታገኛቸው ከዛሬ ቀን ጀምሮ ብትደዊ ዲአር ፍሪ ከቤታቸው ለጌታ ነው አቆም ቃል ወጥቷል ኦሬዲ በጌታ በኢየሱስ ክርስቶስ ስም ፋሚላቸው ላይ የገባ የአጋንንት አሰራር የሞት መንፈስ ከጥንቆላ የመጣ የጀነሬሽናል ከርስ ሰበርኩት በጌታ በኢየሱስ ሰበርኩት በኢየሱስ ሰበርኩት በኢየሱስ ብጸንሐ ቃል ጸጋ ክርስቶስ ከመታነጽኩም ሙሉ እምነት አለውና ንስፍሐ ቃል ጸጋ ፍልጠት ምስትደልዩ ኬብሮን ሚኒስትሪ ስኩል @gmail.com በመጽሐፍ ናይ ምዝገባ ሐበሬታ ክትረክቡ ወይ አብታሕት ዘሎ ሊንክ በመጥቃም ትምህርት መጽሐፍ ቅዱስ ክትምዝገቡ ከመትኽሉ እንደሐበርና ከሙ ድማ ዓርብን ቀዳምን ናይ ቃል አምላኽ ትንቢት ምንጋፍን ፈውስን አገልግሎት ስለዘሎና አብዛብ ስክሪን ዘሎ አድራሻ ጌርኩም በአካል መጽሐፍ ክትካፈሉ በክብሪ ንዕድም ከም እውን በሐዋርያ ሐንሽም ዝተዳለወ መጽሐፍትን ሲዲታትን ንምርካብ በዛ ብስክሪን ዘሎ ቴሌፎን ቁጥሪ ይርከቡና እዚ ናይ ጸጋ አገልግሎት ናብ ብዙሓት መታን ክበጽሕ እጃምኩም ብምርካት ተኻፋል እዚ በረኸት ክትኮኑ እትደልዩ ናይዚ ሚኒስትሪ ፓርትነርሺፕ ወይ ሓቢርኩም ዓየት መታን ክትኮኑ ኣብ ኬብሮን ፓርትነርሺፕ @gmail.com ብምጽሓፍ ወይ በዚ ኣብ ስክሪን ዘሎ ቴሌፎን ይርከቡና ንስኻትኩም ብሩኻት ይኹም